ሰላም ጋይስ፣ ኩኩሻ ባላለው ያው ሳሊ ነኝ። ባለም ወደዛው ያመራው ነው እና ዩቱብ ላይ አንዳንድ ቪዲዮዎችን ለማየት ሞክሬ ነበር። ማለት የአማርኛ ስዕል ቲዩቶሪያሎች እና ብዙም ስዕል እንደ አዲስ መጀመር ለሚፈልጉ ወይም ደግሞ ከዚህ በፊት ሞክረው እምቢ ላላቸው ሰዎች የሚሆኑ አይነት አይደሉም እና እኔ ስዕል እንደ አዲስ ለሚጀምሩ እና ሞክረው እምቢ ላላቸው ሰዎች የሚሆኑ አጫጭር ቲዩቶሪያሎችን ይዤላችሁ መጥቻለሁ። ዛሬ የምናየው የከንፈር አሳሳል ነው። እንዴት በቀላሉ ከንፈር መሳል እንደምንችል እናያለን እና ትንሽም ነገር ቢሆን ታገኙበታላችሁ ብዬ አስባለሁ እና ተከታተሉ። እሺ፣ ወደ ስዕሉ ስንመጣ ምን ስለው እንደዚህ አይነት ከንፈር ነው። የተለያየ አይነት ከንፈር አለና የሚያስፈልገን እርሳስ ያው ግድ ነው። ላጲስ፣ እቺ ላጲስ ማያቃት የለም ብዬ አላስብም። እና እርሳስ የተለያየ አይነት አለ፣ የፈለግነው መጠቀም እንችላለን። ቱ ቢ፣ ኤች ቢ ምናምን እስከ ሲክስ ቢ ከዛም በላይ አሉ። እና ወደ ከንፈሩ እንሄዳለን። ሩካ አላባክንም እና ወደ ስዕሉ ስንሄድ መጀመሪያ የሚያስፈልገን ሰርክል ነው። ሶስት ሰርክሎችን እንሰራለን። ፐርፌክት መሆን አይጠበቅበትም ሰርክሉ፣ ያው ትንሽ ከተመጣጠነ በቂ ነው። ከዛ እንዲህ ሰርክሉን ከሰራን በኋላ የላይኛው ከንፈራችንን መሀለኛውን ክፍል ነው የምንሰራው፣ እዚህ ጋር ማለት ነው። እንደዚህ እናረጋትና ዝቅ አድርገን ከዛ ዝቅ አድርገን እንወስድና መልሰን ወደዚህ እናወጣዋለን። ይህኛውንም ዝቅ አድርገን ወስደን ወደዚህ እንወስደዋለን ማለት ነው። ከዛ እቺ የታችኛውን ከንፈር ለመስራት እንዲያመቸን አንድ እንደዚህ መስመር እናሰምራለን። ከዛ እዚህ ጋር የምንሰራው የላይኛውና የታችኛውን ከንፈር የሚለይልንን ነው እና እሱን ለመስራት እዚች ጋር ወደዚህ እንደዚህ እንሰራለን። ከላይ ከሁለቱ ሰርክሎች ወደ ታችኛው ሰርክል እንደዚህ እኩል መስመር እናመጣለን ማለት ነው። ከዛ ወደዚህኛው ሰርክል በኩል ከፍ እንልና መልሰን ዝቅ እናደርገዋለን። ከዛ እንደገና ወደ ላይ እንወስደዋለን ማለት ነው። ይሄኛውንም እንደዛኛው እናደርገዋለን። ያው ተመሳሳይ ነው የሚሆነው። ከፍ አድርገን መልሰን ዝቅ እናደርገውና እንደገና ከፍ እናደርገዋለን ማለት ነው። ከዛ የላይኛው ከንፈር አለቀ ማለት ነው። ከዛ የታችኛውን ከንፈር እንስላለን። የታችኛውን ደግሞ እንደዚህ ካሰመርን በኋላ ወደ ላይ እንወስደዋለን እንደዚህ ማለት ነው። እዚህ ጋም እንደዚህ እንወስደዋለን። ከዛ ያው ከንፈሩን አውጥተን ጨርሰናል ማለት ነው። ከዛ የሚቀረን መሀል ያሉትን ሰርክሎች አጥፍቶ ያው ሰርክሎቹን ስታሰምሩ ባታደምቋቸው ጥሩ ነው፣ በኋላ እንዳያስቸግራችሁ ማለት ነው። ከዛ ሰርክሎቹን ካጠፋን በኋላ ከንፈሩን መልሰን እናደምቀዋለን ማለት ነው። እንግዲህ ያው እንደምታዩት ከንፈሩን አውጥቼዋለሁ እና በስነ ስርዓት ቅርጹን ማለት ነው። ከዛ ያው ከዚህ በኋላ ሼዲንጎች አሉ የተለያዩ እዚህ ላይ ሪያሊስቲክ እንዲመስል የሚደረጉ እና ያው ይህ ቪዲዮ ለጀማሪዎች ገና ስለሚጀምሩ ስለሆነ ይህን ከለመዱ በኋላ በቀጣዩ ሼዲንጎች እንዴት እንደሆኑ እናያለን። ማለት የተለያዩ ቪዲዮዎች አሉ፣ የአይን አሰራር፣ የጸጉር አሰራር፣ የጆሮ አሰራር የተለያዩ እናያለን እና ከዚህ በኋላ
መከታተል ትችላላችሁ ማለት ነው። እና ያው በቀላሉ በሶስት ሰርክል ብቻ እንዴት ከንፈር መስራት እንደምችል አይተናል። በቀጣይ ቪዲዮ እስከምንገናኝ እንግዲህ ቴንክ ዩ። እሺ፣ ቪዲዮ ያያችሁትን ይመስል ነበረ። በቀጣይ የተለያዩ አሳሳሎችን ይዤላችሁ እመጣለሁ። እንደነገርኳችሁ የአይን፣ የአፍንጫ፣ የጆሮ የተለያዩ አሳሳሎችን ይዤላችሁ እመጣለሁ። እስከዛው ድረስ ሰላም ሁኑልኝ።